ሰላም ሰላም፣ እንደምን አላችሁ የቻናላችን ቤተሰቦች? በያላችሁበት ሰላምታችሁ ብዝት ይበል እያልኩኝ ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። ወርድ ላይ እንዴት ወተር ማርክ እንደምናዘጋጅ ነው ዛሬ ማመጣውላችሁ። ወተር ማርክ ወርድ፣ ማይክሮሶፍት ኦፊስ ወርድ ላይ እንዴት ወተር ማርክ ማዘጋጀት እንደምንችል ነው ይዤላችሁ የመጣሁት። ወተር ማርክ እንግዲህ ሁለት አይነት ወተር ማርኮች አሉ። ቴክስት ወተር ማርክ እና ፒክቸር ወተር ማርክ ብለን የምንጠራቸው አሉ ማለት ነው። ስለዚህ ቀጥታ እነዚህን ሁለቱን ወተር ማርኮች ለመስራት በቅደም ተከተል የመጀመሪያ ፒክቸር ወተር ማርክ አሳያችኋለሁ፣ ከዛ በኋላ ደግሞ ቴክስት ወተር ማርክ ነው የማሳያችሁ። ስለዚህ እነዚህን ለመስራት በመጀመሪያ ደረጃ ቀጥታ ወደ ማይክሮሶፍት ኦፊስ ወርድ ነው የምንገባው። ማይክሮሶፍት ኦፊስ ወርድ ስንገባ በሁለት መንገድ መግባት እንችላለን። የመጀመሪያው ከዚች ጋር ሰርች እንትኗ ላይ ታይፕ ሂር ቱ ሰርች የምትለዋ በተለይ ምን ብለን እንጽፋለን? ወርድ ብለን ጽፈን ከላይ ላይ ማይክሮሶፍት ኦፊስ ወርድ 2007 የሚል እዚህ ጋር አለ። ይሄን ክሊክ አድርገን መግባት እንችላለን። ሌላው መንገድ ደግሞ እዚች ጋር ስታርት በተን ክሊክ በማድረግ እንዲሁም ደግሞ ወደ ታች ጎተት እናደርጋለን ወይም ደግሞ ወደ ታች ስኮር በማድረግ ማይክሮሶፍት ኦፊስ የሚለውን በተን ክሊክ እናደርገዋለን ወይም ሴሌክት እናደርገዋለን። ከዚህ ውስጥ የማይክሮሶፍት ኦፊስ የምንሰራባቸው ብዙ አይነት ነገሮች አሉ። በቅደም ተከተል ሌሎችን ለማየት እንሞክራለን። ዛሬ ግን ማይክሮሶፍት ኦፊስ ወርድን ስለሆነ የምናይ ከዚች ጋር ወይ ማይክሮሶፍት ኦፊስ ወርድ ምትሏን ክሊክ እናደርጋለን። በሁለቱም መንገድ ብንገባ ተመሳሳይ ነው ማለት ነው። ስለዚህ ወተር ማርክ ነው ዛሬ የማሳያችሁ ማለት ነው። ቴክስት ወተር ማርክ እና ፒክቸር ወተር ማርክ እንዴት እንደምንሰራ ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት ሆም አለ፣ ኢንሰርት አለ፣ ፔጅ ላይ አውት አለ፣ ሪፈረንስ አለ፣ ሜል መረጃ አለ፣ ሪቪው አለ፣ ቪው አለ። ስለዚህ እኛ ወተር ማርክ ለመስራት ቀጥታ ከዚህ ሜኑ ባር ላይ ፔጅ ላይ አውት ላይ እንገባለን ማለት ነው። ፔጅ ላይ አውት ላይ ስንገባ እነዚህ ልክ ኦሪንቴሽን፣ ሳይዝ፣ ኮለመን፣ ወተር ማርክ፣ ፔጅ ከለር፣ ፔጅ ቦርደር የሚሉ አሉ። እነዚህም በሌላ ጊዜ እንመጣባቸዋለን። ስለዚህ ወተር ማርክ እዚች ጋር ክሊክ አረጋለሁ፣ ዳውን አሮዋን ማለት ነው። ዳውን አሮዋን ክሊክ በማድረግ ጊዜ ይሄ ይመጣሉ ማለት ነው። ይሄ ፓዝ ይከፈታል። ይሄ ፓዝ ሲከፈት ኮንዲሽናል፣ ቨርቲካል እና ሆሪዞንታል እንዲሁም ደግሞ ዶንት ኮፒ የሚሉ እነዚህ ይመጣሉ። እነዚህን አንዱን ክሊክ ባደርግ ኤዲት ማድረግ አልችልም ቴክስቱን፣ ምክንያቱም እኔ የፈለግኩትን ቴክስት አይደለም የመረጥኩት ወይም ደግሞ የጻፍኩለት ራሱ በዲፎልት የሰጠኝ ስለሆነ ይሄ አይመከርም። ስለዚህ ምንድን ማድረግ አለብን? ከስተም ወተር ማርክ የሚለውን ክሊክ እናደርጋለን ማለት ነው ታች ላይ። ስለዚህ እቺ ዊዛርድ ትከፈላለች። ፕሪንትድ ወተር ማርክ የምትለዋ ዊዛርድ ትከፈታለች ማለት ነው። እቺ ዊዛርድ እንደተከፈተች እዚህ ጋር ራዲዮ በተኖች አሉ፣ ፒክቸር ወተር ማርክ እና ቴክስት ወተር ማርክ የሚሉ እንዲሁም ደግሞ ኖ ወተር ማርክ የሚሉ ራዲዮ በተኖች አሉ። ከዚህ ውስጥ ፒክቸር ወተር ማርክን ነው በመጀመሪያ የምናየው፣ ከዛ በኋላ ቴክስት ወተር ማርክን እናያለን ማለት ነው። ከዚህ ጋር ፒክቸር ወተር ማርክ የሚለዋን ራዲዮ በተኗን ክሊክ በማድረግ ጊዜ አክቲቭ ይሆናሉ። ቅድም አክቲቭ አልነበሩም፣ አሁን አክቲቭ ትሆናለች ማለት ነው። ስለዚህ ሴሌክት ፒክቸር የምትለዋን ክሊክ አደርጋለሁ ማለት ነው። ሴሌክት ፒክቸር የምትለዋን ክሊክ ካደረግኩ በኋላ ላስገባው የፈለግኩት ሎጎ ወይም ደግሞ ፒክቸር የት ጋር እንዳለ ቦታ ይጠቁመኛል ማለት ነው። ለምሳሌ ከዚህ ውስጥ ብዙ አይነት አሉ። ዴስክቶፕ ላይ ካለ ዴስክቶፕ ላይ፣ ዳውንሎድ ላይ ካለ ዳውንሎድ ላይ እንዲሁም ደግሞ ፒክቸር ላይ ካለ ፒክቸር ላይ ያስቀመጥንበትን ቦታ እንግዲህ እንመርጣለን ማለት። ለምሳሌ ዲራይቭ ላይ ሊሆንም ይችላል። ለምሳሌ ሲ ድራይቭ፣ ኢ ድራይቭ እና ዲ ድራይቭ ከምንፈልገው ድራይቭ ላይ ሊሆን ይችላል። እኔ ግን ለጊዜው ዴስክቶፕ ላይ ስላረኩ ዴስክቶፕ እንመርጣለሁ ማለት ነው። ዴስክቶፕን ከመረጥኩ በኋላ ፋይል ኔም የሰጠሁት አለ እፈልገዋለሁ ማለት ነው። የትኛው እንደሆነ ከዚህ ውስጥ እፈልጋለሁ። ለምሳሌ ከዚህ ጋር ይሄ ነው ማይ አይዲያ ቱ የሚል ነው የእኔ ሎጎ ማለት ነው እንዲገባ የምፈልገው። ስለዚህ ይህን ክሊክ አደረገዋለሁ ወይም ሴሌክት አደረገውና ኢንሰርት እለዋለሁ እንዲገባ ማለት ነው። ወደ ወርድ ወተር ማርክ ላይ እንዲቀመጥልኝ፣ ወርድ ወርክሽቱ ላይ እንዲቀመጥልኝ ኢንሰርት እለዋለሁ። ከዛ በኋላ ኦኬ ወይም ደግሞ አፕላይ ብለው ተመሳሳይ ነው ማለት ነው። አፕላይ ኦኬ ማለት እችላለሁ ወይም ኦኬ ብቻ በተን እንጫናለሁ ማለት ነው። ይኸው ገብታለች ወተር ማርኳ። ይቺ እዚህ ጋር ይቺ ፒክቸር ነው የነበረች፣ ይቺ ገብታለች ማለት ነው። መግባቷን ቼክ ለማድረግ ለምሳሌ ፕሪንት ፕሪቪው ማየት እንችላለን። እዚህ ጋር ኦፊስ በተንን ክሊክ እናደረግና ፕሪንት የምትለዋን ክሊክ እናደረጋለን። ከዛ ፕሪንት ፕሪቪው የሚለውን ክሊክ ስናደረግ በዚህ መሰረት ወተር ማርኳ ገብታለች ማለት ነው። ስለዚህ
ይሄ ወተር ማርክ ካስገባሁት በኋላ ባልፈልገው አልፈልገውም፣ ስለዚህ ወተር ማርኩ እንዲወገድ እፈልጋለሁ ካልኩኝ ሪሙቭ ማድረግ እችላለሁ ማለት ነው። ልክ ይሄ ወተር ማርክ ካረግ በኋላ እዚህ ጋር ክሊክ አረጋለሁ። ሪሙቭ ወተር ማርክ የሚለውን ፔጅ ላይ አውት ክሊክ አረገዋለሁ። እዛ በኋላ ወተር ማርክ ክሊክ አረገዋለሁ። ከዛ ሪሙቭ ወተር ማርክ ብለው ያው ባዶ ይሆናል ማለት ነው። እንደምታዩት ባዶ ይሆናል ማለት ነው። ስለዚህ እንደገና ፒክቸሩ ወተር ማርኩንና ቴክስት ወተር ማርኩን ማስገባት ብፈልግ አሁንም ፔጅ ላይ አውት እገባለሁ። ከዛ ወተር ማርክ የምትለው ዳውን አሮዋን ክሊክ አረጋለሁ። ከስተም ወተር ማርክ የሚለውን ክሊክ አደርጋለሁ ማለት ነው። ስለዚህ ፒክቸር ወተር ማርክ እዚህ ጋር ክሊክ አድርገን እንዴት እንደሚገባ አይተናል። ቴክስት ወተር ማርክ ደግሞ እንዴት እንደሚገባ እዚህ ጋር ራዲዮ በተኗን ክሊክ አረጋለሁ ማለት ነው። ይህን ክሊክ ካረኩ በኋላ ላንጉጅ እዚህ ጋር ያስመርጠኛል። ላንጉጅ መምረጥ ይችላሉ። ቴክስት የሚለው ባይ ዲፎልት ራሱ እዚህ ጋር ሰጥቶኛል ማለት ነው። ASAP የሚል ማለት ነው። ስለዚህ ይሄን እኔ የምፈልገውን ማስገባት እንዲችል ከፈለግኩኝ ሴሌክት አረገውና ድሌት እለዋለሁ ማለት ነው። እደልተዋለሁ ወይም ደግሞ ስፔስ ባሩን ኪቦርድ ላይ እደልተውና የምፈልገውን እጽፋለሁ። ለምሳሌ እኔ የራሴን ልጻፍ ዲ ፎር ኮም ዲ ፎር ኮምፒውተር ኮምፒውተር አካደሚ ኮምፒውተር አካደሚ ይለውና እተዋለሁ ማለት ነው። ይህን ጽፌ በለታለሁ። ከዛ ከዚህ ጋር ፎንት ስታይሉን እንድመርጥ ከፈለግ ከዚህ ጋር ፎንት ስታይሉን መምረጥ ይችላል። ለምሳሌ ይህን ማድረግ ይችላለሁ። ሌላም ከፈለግኩ የምፈልገውን እኔ የምፈልገውን ማድረግ ይችላለሁ። እዚህ ጋር ግልጎሮ ላደረግ ይችላለሁ። ሌላም ላደረግ ይችላለሁ። የተመቸኝን እኔ መምረጥ ይችላለሁ ማለት እንደ ጊዜው ግን ባለበት ለምሳሌ ኤጀንሲ ኤፍቢ ማድረግ ይችላሉ ማለት ነው። ሳይዙን እዚህ ጋር አውቶ ቢሆን ይመከራል፣ ግን ትል አውቶ ባይ ዲፎልት ራሱ ሳይዙን ያስቀምጥልኛል ማለት ነው። ግን እንዲጨምርልኝ ወይም ደግሞ ትልቅ እንዲሆንልኝ ከፈለግኩ ሳይዙን መጨመር ብፈልግ ከዚህ ጋር እስከ 144 የሚሆናለ የምፈልገው መምረጥ ይችላሉ። እኔ ግን አውቶ እንዲሆንልኝ ነው የምፈልገው፣ አውቶ አረጋለሁ ማለት ነው። እናንተ ደግሞ የተመቻችሁን እዚህ ጊዜ የተመቻችሁን መጨመር ትችላላችሁ ወይም ማስተካከል ትችላላችሁ። እኔ አውቶ አድርገዋለሁ ማለት ለእኔ ለራሴ ስል። ስለዚህ ከዚህ ጋር ደግሞ ምን ያሳየናል? ከለርም ይላል። ከለር ላይ ደብዘዝ ያለ ብላክ ነው፣ የሆነ እርሳስ ከለር ብላክ ነው የሚታይ እዚህ ጋር። ስለዚህ እቺ እንዳሁን አሮዋን ክሊክ አድርጌ የምፈልገውን ከለር መምረጥ እችላለሁ። ቀይ ከፈለግኩ ቀይ እንዲሆን ማድረግ እችላለሁ። ሰማያዊ እንዲሆን ከፈለግኩ እዚህ ጋር ዋያ ሰማያዊ ማድረግ እችላለሁ። እዚህ ጋር አረንጓዴ እንዲሆን ከፈለግኩ አረንጓዴ ማድረግ እችላለሁ። እኔ ግን ብዙ ጊዜ ይህ ብሉ ብላክ ደስ ይል ስለሚለኝ ብሉ ብላክን አረግኩት። ዲያጎናልና ሆሪዞንታል የሚሉ ነገሮች አሉ። እነዚህ ራዲዮ በተኖች ዲያጎናልና ሆሪዞንታል ማለት ዲያጎናል እናድርገውና ሆሪዞንታል ቀጥ ያለ እንዲሆኑ ልክ እንደዚህ ስምር ያለ ማለት ነው። እንደዚህ እንደ ቴክስቱ ስታይል እንደምንጽፍበት ስታይል እንዲሆን ነው። ዲያጎናል እንዲሆን ቢሆን ግን ይመከራል። ዲያጎናል ከዚህ ጀምሮ እንደዚህ አይነት ነገር ነው የሚሆነው። እንየው፣ ሁለቱንም ማየት እንችላለን። ስለዚህ ኦኬ ስንለው ዲያጎናል ይሄ ነው። ወተር ማርኩ ይሄን አይነት መጥቶልና፣ ስለዚህ ፕሪንት ፕሪቪው ላይ እንየው እስኪ። ኮንትሮል ፕላስ F12 ሾርት ካት ስለሆነች እችን ቼክ እናርግና ይሄው ዲፎር ኮምፒውተር አካደሚ የሚል ወተር ማርክ ሰራን ማለት ነው። ፕሪንት ፕሪቪው በዚህ መሰረት አይተነዋል። ስለዚህ ቨርቲ ይሄ ዲያጎናል ላይ ያደረግ ነው፣ ግን እስኪ ቨርቲካል ይሁን ካልን ደግሞ እዚሁ ወተር ማርክ እንገባና ከስተም ወተር ማርክ እንገባለን። ከዛ ሆሪዞንታል አድርገን ኦኬ ስንለው ልክ እንደዚህ ያመጣልናል ማለት ነው። እንደዚህ ከሚሆን ደግሞ እንደዚህ ሆሪዞንታል ከሚሆን ዲያጎናል ቢሆን ደስ ይላል። ስለዚህ ፔጅ ላይ አውት እንገባለን ተመልሰን፣ እዛ ወተር ማርክ እንገባለን፣ ቴክስት ከስተም ወተር ማርክ እንገባለን። ከዛ ዲያጎናል የሚለውን ክሊክ እናደርግና አፕላይ ወቅ ወይም ኦኬ ማለት እንችላለን። ተመሳሳይ ነው ሁለቱ። ከዛ ክሎዝ ብለን እንወጣለን፣ ወደ ነበርንበት እንመለሳለን ማለት ነው። ምናልባት ይህን ወተር ማርክ ከሰራን በኋላ ማስወገድ ብንፈልግ ወይም መቀየር ብንፈልግ ፔጅ ላይ አውት እንገባለን። አሁንም እዛ ወተር ማርክ የሚለውን ክሊክ እናደርግና ከስተም ወተር ማርክ ከገባን በኋላ ከዚህ ውስጥ ስሙን መቀየር ነው። እዚህ ጋር ለምሳሌ የሆነ ስም እንጻፍ። አልፋ አልፋ ብዬ ብጽፍ አልፋን ራሱ እንደዚህ ያደርጋል፣ መቀየር ይችላሉ። ዲፎር የሚለውም ወደ አልፋ መቀየር ይችላለሁ ማለት ነው። አይ ማስወገድ ለአንደኛው እንዲጠፋ ፈልጋለሁ ካልንም ደግሞ በዚህ መልኩ አልፋ ብለን ከቀየር ነው በኋላ አይ አልፋ የሚለውን ደግሞ መቀየር እፈልጋለሁ ወይ ማስወገድ እፈልጋለሁ ካልንም
እዚ ወርድ ላይ ሳንወጣ ፔጅ ላይ አውት ላይ እንገባለን። ከዛ ወተር ማርክ ላይ ክሊክ እናደርገውና ካስተም ወተር ማርክ የሚላለ ማለት ነው። ካስተም ወተር ማርክን ክሊክ ስናደርገው ወደ ምን ቀይርበት ቦታ ይመልሰናል። ለምሳሌ ቴክስት ወተር ማርክ እዚህ ጋር አድርገው በተናን ክሊክ ካረግን በኋላ ከዚህ ጋር አልፋ የሚለውን ስሙን መቀየር እንችላለን ማለት ነው። ከዛ በኋላ ስሙን ከቀየርን በኋላ ለምሳሌ D4 ብለን ኦኬ ብንለው D4 የሚል ይሰጠናል ማለት ነው። እነዚህ D4ም ወይም ደግሞ ቴክስት ወተር ማርክም ፒክቸር ወተር ማርክም አልፈልግም አያስፈልገኝም ካልን ደግሞ አሁንም እዚሁ እንዳለን ቴክስት ወተር ማርክ ላይ ወይም ደግሞ ፔጅ ላይ አውት ላይ እንገባና ወተር ማርክን ክሊክ እናደርገዋለን። ከዛ ሪሙቭ ወተር ማርክ የሚለውን ክሊክ አድርገን በዚህ መሰረት ባዶ ይሆንልናል ማለት ነው። እንግዲህ የተከበራችሁ ቻናላችን ቤተሰቦች፣ ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ለሌሎቹ በማጋራት ለጓደኞቻችሁ፣ ለቤተሰቦቻችሁ በማጋራት ሀሳባቸውን ሼር አድርጉን። ሼር እያደረጋችሁ አጋር እንዲሆኑን አድርጉን። እናመሰግናለን። ክብረት ይስጥልን።